እንጀራ መጋገርም ሞከርኩ። ቺፕስ ጠብሼ ለሊስ ልጆቼን አስተኝቼ በቃ ቺፕስ ጠብሼ በፌስታ ልጄ ሱቅ ላይ ዞራለሁ። እንጀራዬን በጭንቅላት የተሸክሜ ዞራለሁ። በፍጹም ያ ምቹ ኢንቫይሮንመንት ቢሆንልኝ ኖሮ አልወጣም ነበር እድሜ ልኬን። ከዛ መንገድ ትራንስፖርት እመራ ነበረ። ልጅ ሆኜ እንኳን ልጆች ለእረፍት ሲወጡ ይጫወታሉ አይደል? ልጅ የእረፍት ሰዓት ላይ ይሯሯጣል፣ ሜዳ ውስጥ ይጫወታል። እኔ ግን ቤት በጠዋት ተነስቼ ሽምብራ ዘፍዝፌ ያድርና ቆልቼ ምናምን ጨው አርጌ እንዲጠቀሙልኝ እቃ መስፈሪያ ውስጡ እያረኩኝ እረፍት ሲወጡ ልጆች ሲጫወቱ እኔ እሱን ነው የምሸጠው። ያው ለፋሁኝ፣ እኔ አሰብኩ፣ ፕላን አረኩኝ። ግን እግዚአብሔር ደግሞ ኃይል ሆነኝ፣ ጉልበት ሆነኝ፣ ረዳኝ፣ ጨረስኩ። በጣም ደስ ይላል። አዎ፣ ልጆቼ ኬጂ ሲመረቁ እኔ ደግሞ ማስተር ሴን ተመረኩኝ ማለት ነው። እንዴት አደራችሁ? ሰላም ናችሁ? እንዴት ነሽ? እሺ፣ ሁሉ ሰላም፣ ሁሉ መልካም። ድርቱቲ በቃ ኮሚኒኬት አረጋቸዋለሁ፣ አያቸዋለሁ። እነሱም እንደ ሰው ሴንስ ስለሚያረጉ ደህንነታቸውን የማረጋገጥበት መካኒዝም ነው ይሄ ማለት ነው። የከብቶችን ደህንነት ካረጋገጥኩ በኋላ በት አጸዳለሁ ወይም በረታቸውን ማለት ነው። ይሄ ዙሪያውን ሲጸዳ ለእግራቸውም ጤንነት ለእነሱም ጤንነትና ጽዳት ስለሚረዳኝ እንደዚህ አጸዳለሁ። ጠዋት ተነስቼ እንደዚህ ካጸዳዳሁኝ በኋላ በቃ ይሄ የሚደፋበት ቆሻሻው የሚደፋበት ቦታ አለ፣ እሱን እጄ እዛ ደፋለሁኝ ማለት ነው። አሁን ደህንነታቸውን አረጋግጬ ጽዳታቸው ካለቀ በኋላ አሁን የቁርስ ሰዓት ስለሆነ በቃ ቁርሳቸውን እሰጣቸዋለሁ። እየተጫጫሁ ነው፣ ሰዓት ደረሰ ብለው እያፈጠጠው ስለሆነ ለእነሱም አደርሳለሁ። እንደዚህ የተለያዩ ዝርያዎች አሉ። ያው ኢትዮጵያ ውስጥ የኔ ሆለስቲን ናቸው። አጠቃላይ እንትን ያልኳቸውም አሉ። ያዳቀልኳቸው ከጀርሲ ጋር ሆለስቲን ያው የወተት ላሞች ናቸው። ጀርሲ ደግሞ የቂቤ ብቻ የሚሰጡ ናቸው። አዳቅዬ እግዚአብሔር ረድቶኝ ሁለት ጊደር አግኝቻለሁ ማለት። ክትትል ይፈልጋሉ። ደግሞም እያንዳንዱን ነገር ሴንስ የማድረግ እንትን አላቸው። ኮሚኒኬት ያደርጋሉ ልክ እንደ ሰው ማለት ነው። አንዳንድ ጊዜ እንዲያውም ሊያወሩኝም የፈለጉ የሚመስለኝ ጊዜ አለ። ዝም ብለው ሲያዩኝ የሆነ ችግራቸውን ለማስረዳት የሚፈልጉበት ወይ አለና ሴንስ ያደርጋሉ ልክ እንደ ሰው ናቸው። ሰላማችሁ ደርሶናል። እንዴት ነሽ? ሰላም ነሽ? እንዴት ነሽ? እንኳን ደህና መጣሽ። በሰላም እግዚአብሔር ይመስገን። አለን ደህና ነን። ብዙ ነገር አምልጦኛል ብዬ አስባለሁ። አረፈድኩ መሰለኝ። አይ ብዙም አላረፈድሽም። የተወሰኑ ነገሮች ናቸው ያመለጡሽ። ያው ጠዋት ተነስቼ ሁሌም እንደማረገው
ጽዳታቸውን መጀመሪያ ደህንነታቸውን ልክ እንደ ሰው እንትን ስለሚሉሽ ደህንነታቸውን አረጋግጣለሁኝ። ከዛ በኋላ በቃ እበት የሚጸዳዳ ነገር አጸዳለሁ። ከዛ አሁን ምግብ ቀጥሎ ያለው ምግብ ቁርሳቸው ቁርስ ሰዓት ስለሆነ ቁርሳቸውን እየበሉ ነው የደረሽው። ብዙም አይደለም ጠዋት ይመገባሉ። ልክ እንደ ሰው ናቸው። ቁርስ ምሳቸውንም ይመገባሉ። እንደገና ማታ ደግሞ እራት እንደዚህ ድርቆሽና አሁን ክረምት ስለሆነ በአጋጣሚ እርጥብ ሳር አገኘሁኝ እንጂ አይገኝም። ብዙ ጊዜ እርጥብ ሳር ድርቆሽ ነው የሚበሉት። ለነሱ ጥቅም የሚሰጠው እርጥብ ሳር። ስለዚህ በቀን ሶስቴ ይመገባሉ። ይሄ ጀስት እንደ ምግብ ማለት ከድርቆሽ በተጨማሪ ደግሞ ፍሩሽካ ምናምንም ይበላሉ። ግን እነዚህን ድርቆሽ ወይ ደግሞ አረንጓዴ ሳር ክረምት ሆኖ ሳገኝ ሁሌም በቀን ሶስቴ ነው የሚመገቡት። ቁርስ፣ ምሳ፣ እራት የሚታለቡት ጠዋትና ማታ ይታለባሉ። በጣም ደስ ይላል። የቀብር ስራ አለ ብዬ አስባለሁ። አይ አሁን ምግብ በልተው ሲያበቁ ከዛ በኋላ እነሱ እየበሉ እኔ አለባይን እቀጥላለሁ ማለት ነው። እነሱ እየበሉ አሁን ወደ ማለብ ነው የምትሄጂው? ወደዛ እንሂድና ደግሞ ያው የደረስኩበትን ላይ ቢሆን ይቻላል። እሺ ፈረንጅ ላም ጥጃ አይጠባም እና ያበሻ አይተሽ ከሆነ ጥጃ ጠብቶ ነው እንትን የሚያደርገው። የፈረንጅ ግን በሙቅ ውሃ ነው በሙቅ ውሃ በፎጣ ታሽቶ ነው እንትን የምንላቸው ማለት። አዎ ጡታቸው ልክ እንደ ጥጃ ነው የሚጠቅመን። ይሄ ሙቅ ውሃው ስቲሙሌት ያደርጋል ሙቅ ውሃ በባህሪው እና የጥጃ ቦታ ነው የምንጠቀመው ማለት ነው። ለዛ ነው ሙቅ ውሃ ለዚህ ነው የሚጠቅመን። እነዚህ እንደወለዱ ጥጃቸው ይነሳል ማለት እንትን አይሉ ጥጆቻቸው ታይ በቀኑ ሁለቴ ብቻ ነው የሚታለቡት ብለሽኛል አይደል? ጠዋትና ማታ ጠዋትና ማታ ነው የሚታለቡት። እና እንደዚህ ስቱሙሌት አሁን የፈረንጅ ላም እንደሰጠሽው በለፋሽበት መጠን ነው የሚሰጥሽ። መኗቸው የሚሰጣቸውም ለሆድ ለመብላት ብቻ ሳይሆን ለወተትም ጠቃሚ የሚሆን ነገር ሲበሉ በቃ በዛው ልክ ይሰጣሉ። እንደ ዝርያቸው ነው ማለት ነው አመጋገባቸው? እንደ ዝርያቸው ሆኖ አክቹአሊ ሆላንዶች ሆነው ራሱ ማኔጅመንት ይወስነዋል። የሚበሉት ምግብ አይነቱ ብዛቱ ማተር ያደርጋል። እና ይሄ ሙቅ ውሃ የምጠቀመው ለሁለት ነገር ነው። አንደኛ መሬት ተኝተው ከበታቸው ጋር ንክኪ ምናምን ካላቸው እሱን አጸዳለሁኝ ማለት ነው። ሁለተኛ ደግሞ ስቲሙሌት ያደርግልኛል ደም ስራቸው ምናምን እንትን እንዲል እንዲነቃቃና ወተት እንዲለቅልኝ ይረዳኛል ማለት ነው። አሁን የሚያግዙ ሰዎች አሉ አይደል? አዎ በትክክልም ይረዱኝ ልጆች አሉ። ስትጀምሪ ግን ያው ብቻሽን ነው? ስጀምር አዎ ብቻዬን ስራውን አዋጭነቱንም ልወቀው ብዬ ከዛ በዛ እንግዲህ በቃ አዋጭ ነው። አዋጭ ነው። በጣም ያለፋል እንጂ አዋጭ ነው። አዎ ይገኛል። አዎ ይታጠባሉ። በሳምንት አንዴ ይታጠባሉ። ቤታቸውም እነሱም ይታጠባሉ። ዴሊ ደግሞ ይቦረሻሉ። አዎ በውሃና ኬሚካሎች ደግሞ አሉ። ለእግራቸው ጤንነት የሚጠቅሙ ኬሚካሎች አሉ። ታይ አንዲስ አልባት 12 13 ጠዋት ላይ ጠዋትና ማታ ይለያያል። እና ጠዋት ላይ ለምሳሌ እቺ 13 ትሰጣለች። ማታ ላይ ደግሞ 1 ሊትር ምናምን ትቀንሳለች። እንትኑ ነው በቃ ማታ ላይ ይቀንሳሉ ብዙ ጊዜ። ለነገሩ አውጣት ላይ አድሮን ስለሆነ
ማታ ሁሌም ይቀንሳለሁ። የታለበውን ወተት ቤትን እዛ ወስዳለሁ፣ ማከፋፈልበት ቦታ ወስዳለሁ ማለት ነው። ተረካቢዎች አሉኝ። የዛሬ የጧት ስራሽን በስራ ቦታሽ ላይ የምታከናውኛቸውን ነገሮች ጨርሰናል ማለት ነው። ጨርሰናል በትክክል። ሁሉም ተመግበዋል፣ ከብቶች ተመግበዋል፣ አለባም ጨርሰናል፣ ተጠብቋል፣ ወተታቸውም ታልቧል። ወደሚከፋፈለው ወይ ወደምታደርሱበት ቦታ ተልኳል። ስለዚህ አሁን ከዚህ በኋላ የሚቀረን የከሰዓት ነገራቸው ነው ማለት ነው። አዚ ያለውን ስራ ለጊዜው ጨርሰናል። እስከ ግማሽ ቀን ተጨርሰናል። ከዚህ በኋላ ማታ ላይ አንዴ ይታለባሉ፣ ራታቸውን ይበላሉ፣ እንዲሁ ምሳቸውን ይበላሉ ማለት ነው። ስለዚህ አሁን ከቤተሰባችን ጋር የምንቆይበት ጥሩ ጊዜ አለን ማለት ነው። መልካም እንግዲህ፣ አንቺም እስካሁን ድረስ በስራ ልብስ ነበር ስራ ቦታሽ ላይ ስለነበር፣ እኔም እንደዛው። ስለዚህ ልብሳችንን ቀይረን የዛሬ ቤተሰባችንን የሆኑትን ያንቺን ልጆችንና እንዲሁም ከባለቤትሽ ጋር ቆንጆ የቤተሰባዊ ጊዜ ይኖረናል ማለት ነው። ይኖረናል እውነት ነው። በጣም ደስ ይላል። ስለዚህ ወደዛው እናምራ። እሺ እሺ። ተመልካቾቻችን አሁን ደግሞ ከዝናሽ ቤተሰቦች ጋር በቤቷ ተገኝተናል። ቅድም እንደተመለከታችሁት የስራ ህይወቷን ነበር የዳሰስ ነው። ስራ እንግዲህ አንዱ የህይወት አካል ነው ብዬ አምናለሁ። እንዲሁም ትልቁን ድርሻ ይይዛል። ከቤተሰብ ባልተናነሰ ሁኔታ ወይም ከቤተሰብ ቀጥሎ ትልቅ ቦታ የሚሰጠው የስራ ህይወት ነው እና ቅድም ያየነው የስራ ህይወቷን ነበር። አሁን ደግሞ ቤተሰቦቿ እንተዋወቃለን። የትዳር ህይወታቸውን እንዲሁም ደግሞ የልጅ አስተዳደጋቸውን ጨምሮ ሌሎች በርካታ የመጣችባቸውን ህይወቶች የምናነሳ ይሆናል። አሁን ቤተሰቦቿ እንተዋውቅ። በመጀመሪያ ዝናሽ፣ ፈቅዳችሁ ወዳችሁ ጠሪያችንን ስለተቀበላችሁን ከልብ አመሰግናለሁ። አንቺን ልተዋውቅ፣ ባለቤትሽን ልተዋውቅ፣ ከዛ ወደ ልጆች እመጣለሁ። ራሽን አስተዋውቂ። የተወለደች የታደገች ዝናሽ አድነው ማናት የሚለውን እስቲ ከትዳር በፊት የነበረሽን ስሜ እንደተገለጸው ዝናሽ አድነው እባላለሁ። ተወልጄ ያደግኩት መቶ ከተማ ኢሉባቦር ዞን መቶ ከተማ ነው። ያው ትምህርትም እዛው ነው። አንደኛ ደረጃ ሁለተኛ ደረጃ መቶ ከተማ ነው የተማርኩትኝ። ከዛ በስራ ወደ ስራ አለም ገባሁኝ ማለት ነው። ከትምህርቴን አስረኛ ክፍል አዲሱ ፖሊሲ ነበረ፣ በሱ ነው የጨረስኩትኝ። ከዛ ፕሪፓራቶሪ የመግባት እድል ነበረኝ። በኑሮ ሁኔታ ራሴን ቶሎ ለመርዳት ያህል ግን ወደ ግብርና ሙያ ለመግባት ወሰንኩኝ። በዛ አጋጣሚ 3 ዓመት ተምሬ የተመረኩ ወደ ግብርና ሙያ ስራ ገባሁኝ ማለት ነው። እሺ፣ እስቲ ባለቤትሽን እንተዋውቀውና ከዛ ከታላቅ ልጅ እንጀምራለን። ዳኛቸው ሽፈራ እባላለሁ። እኔ የምተወለድኩት ኢሉባቦር ዞን ክፍለ ሀገር፣ አጋጣሚ አንድ ክፍለ ሀገር ነው። አንድ 18 ኪሎ ሜትር እንራራቃለን። እኔም እዛ ነው ተወልጄ ያደግኩት። እዛው መቱ ነው የተማርኩትና ከዛ ትምህርት በማቋረጥም ወታደርም የነበርኩበት ጊዜ ነው የነበረው። ከዛ በመመለስ ወደ መማርም ወደ ስራም አለም ውስጥ ነው ያለውና ይሄ ነው ትውቃችሁ የተመሰረተው እዛ ነው ማለት ነው። እዛ ነው። እሺ፣ መጀመሪያ ልጆች እንተዋወቅና ከዛ እንዲተዋወቃችሁ የተዋወቃችሁ መቼ የተዋወቃችሁ ወደሚለው እንመጣለን። ከመጀመሪያ ልጅ ልጀምር። የቤቱ የመጀመሪያ ልጅ። እሺ እሺ፣ በቃ በዛው ሌሎቹንም አስተዋውቂን። አንቺ አስተዋውቂን። ወንድ ቦቆን ዳኛቸው ትባላለች። አራተኛ ልጅ የመጨረሻ ዲቦራ ሲብራም ዳኛቸው ትባላለች።
በጣም ደስ ይላል። እንግዲህ ዝኑ በልጅነት የአምስት ልጆች እናት ነሽ፣ እንደማይሽ ገና ወጣት ነሽ። እንደው ግን ከዛ ሁሉ ከጋብቻ በፊት የሚቀድመው መተዋወቅ ነው እና ትውውቃችሁ መቼ ተመሰረተ? የት ነው የተዋወቃችሁት? የተዋወቅ ነው በስራ አለም ላይ ያለሁኝ ነው። ገና ወደ ስራ ሄጄ እንደጀመርኩኝ እሱ መድረክ መሪ ሆኖ እኔ ተመሪ ሆኜ በመድረክ ላይ ነው የተዋወቅ ነው። በዛው አድራሻ ይንወስዶ ማሳደር ጀመረ ማለት ነው። መድረክ ጥበብ አለም ላይ ነበር። የግብርና ባለሙያዎችን ሊያወያዩ እንደ ዞን ያሉትን የግብርና ባለሙያዎች በመሰብሰብ ያወያዩ ነበር እና እንደ መንግስት ያኔ እሱ ደግሞ አወያይ ነበረ እና ያነሳሁትን ሀሳብ ነው የያዘው አክቹዋሊ። እና በአጋጣሚ ስራ ቦታም ደግሞ በስራዬ ሞዴል ነበርኩኝ፣ ሞዴል የግብርና ባለሙያ ነበርኩኝ። እና በዛው ነው የተዋወቅ ነው ባነሳሁት ሀሳብ። በቃ ሪፈር እያደረገ አንድ ግብርና ባለሙያ እዛ ጋር እንዳነሳች እንዳለች እያለ ምን ነበር ያነሳችው ሀሳብ? መቼም በባለሙያ አይን ሚዛን ያልደፋ ሀሳብ ተደጋግሞ ይባላል ብያላስ። ምንድን ነበር ያነሳችው ሀሳብ ትዝ ካለሽ? ያኔ የመስኖ ስራ ነበረ እና በግዴታ የሚሰራበት ሁኔታ ነበረ። መሬት ማለት ባዶውን ማደር የለበትም ተብሎ የማሳመን ስራ ሳይሰራ ነበረ። ገበሬውን በቃ ካለው ፍላጎት አንጻር እንዲሰራ ሲደረግ የነበረው እና ባዶ ቦታ ከተገኘ ጀስት የመገምገም አይነት እንትን ነበረ። መስኖ ግዴታ ነበር እርሻውን ለማስፋፋት። ግን የሚቀድመው ስራ ደግሞ ለእኛ እንደ ባለሙያ ደግሞ የሰው አይምሮ ማመን አለበት የሚል ነው። በዛ ነበረ ዲያሎጋችን። በጣም ትልቅ ሀሳብ ነው ያነሳሽው፣ እውነት ነው። ከዛም በኋላ ይቺ ንግግር ወደ መተዋወቁ መጣች። ከአቶ ዳኛቸው ጋር ቀጣዩ ደግሞ ምን አልካት? እንዴት ተዋወቃችሁ? በቀላሉ አድራሻዋን አገኘ? እሷ ቅድም እንዳነሳችው ስብሰባን በጣም የሚያወያይ ነጥብ ነው የነበረው እና መስኖን ማረስ ሁሉም አርሶ አደር መስኖ ያለው ሰው እንዲያርስ ማድረግ ይቻላል አይቻልም የሚለው ጉዳይ ላይ ይቻላል አይቻልም የሚል ሀሳብ ነው ስነሳ ነበረው እና እሷ ያነሳቸው ሀሳብ ምንድን ነው? ይቻላል። የምቻለው ግን መጀመሪያ አርሶ አደሩን ማሳመን ነው። አርሶ አደር ካመነ ወደኋላ አይመለስም የሚል ጥሩ ሀሳብ ነው ያነሳችው እና የሀሳብ ደጋግሜ ሳነሳ ነው የነበረው። ከዛ የሆነ አጋጣሚ ስልጠና የተሻሉ ባለሙያዎች ስልጠና እንዲገቡ የሚል እቅድ መጣና የሴት ኮታ አነስን። የሴት ኮታ አጋጣሚ ያ ስብሰባ ላይ በደንብ እጃት ስለነበረ ስሟን ያስኳት አንድ በጣም ጎበዝ ለማሰራተኛ መቱ የሚባል ወረዳ ውስጥ አለችና እሷን ፈልጉና ጨምሩበት ብዬ ሳነሳው ወረዳው ምንድን ያነሳው በጣም ጎበዝ እና ሞዴል እንደሆነች ሀሳቤን አጠናከረ። ወደዚያው ስልጠና ገባች። ከስልጠና በኋላ አንድ ቀን ቢሮ መጣችና እኔ አጋጣሚ ሆኖ የዞን ምክትል አስተዳዳሪ ነበርኩ። እሷ ስልጠና የገባችው ከዋና አስተዳዳሪው ጋር ነው። እሱም ለመጠየቅ ስትመጣ እዛው ተገናኘንና ስልኳን ተቀበልኩ። እዛን ቀንም ስትመጣ ከስሟ የበለጠ በደንብ አምሮባትም ሽር ብትን ብላን የመጣችው አጋጣሚ ሆነ። ከዛ ስልኳን ያስኩ የቤት ስልክ ያስኩ። አንድ ቀን ቅዳሜ አጋጣሚ ደወልኩ። እሷ ለካ የሰጠችው የራሷን ስልክ ሳይሆን የቤተሰብ ስልክ ነው ስታ ሄደችው። አጋጣሚ ነው የሚደውልበት ቀን ደግሞ ከገጠር እሷ ገጠር ነው የሚሰራው እና ቤተሰብ ጋር መታ ቤተሰብ ነው ያለችው። ስደውል አጋጣሚ አነሳች። ትውቁ እንደዛ እያለ እየጠነከረ እና ወደ ጋብቻ መጣ ማለት ነው። በጣም ደስ ይላል። እርግጠኛ ነኝ ያቺ መድረክ በጣም ባለውለታ ነች። ወደ ስራ ህይወትሽ ስንመጣ በርካታ ስራዎችን ሰርተሻል። እቤት ውስጥ ከሚዘጋጁ የባልትና ውጤቶች ጀምሮ የቺፕስ ንግድን ጨምሮ እንዲሁም ደግሞ በመንግስት ተቋማት ጥሩ የሚባል ሁኔታ ላይ ነበር ትሰሪም ነበረ። በተመረቅሽበትም ወደ ትምህርትሽ አለም እመጣለሁኝ። በተመረቅሽበትም
ዲፓርትመንት በመንግስት ተቋማት ላይ ሰርተሻል። እንደ ወደ ግል ስራሽን ትገቢ ያደረገሽ ሁሉም ህይወት መታጠፊያ ወይ ማግጣጫ አለው በያስባለውና አሁን ላይ ሳገኝሽ እኔ ከብቶችን በማርባት ያርቶ አደር ስራ ውስጥ ነው ያለሽው። በዛም ደግሞ ጥንካሬሽን አሳይተሽ ውጤታማ ነሽ እግዚአብሔር ፈቅዶና የመንግስት ተቋማት ላይ በነበርሽበት ሰዓት ወደ ግል ስራሽ ለመግባት ምክንያት የሆነሽ አጋጣሚ ምንድን ነበር? ያንስ አጋጣሚ ለህይወቴ ጥሩ ነው ብለሽ ታስቢያለሽ? አዎ፣ አጋጣሚው ትንሽ የገጠመኝ ቻሌንጅ ነበር። በስራ ምክንያት ወደዚህ ምድር ስንመጣ ከልባቦር ወደዚህ ስንመጣ ሰበታ ነበር የተመደብኩት። የመንግስት መስሪያ ቤት ላይ ሰበታ ከተማ ነበር የተመደብኩት። እዛ ነበር ስሰራይ ነበርውና የመንገድ ትራንስፖርት መራ ነበር። ምክትል ኃላፊ ሆኜ መንገድ ትራንስፖርት መርቻለሁ። እንደገና የሰበታ ከተማ ሲቪል ሰርቪስም መርቻለሁ። ብዙ ሰራተኛ በርካታ ሰራተኛ ነው ያለው። ግን ብዙ ቻሌንጅ አለ እዛ ውስጥ። የመንግስት ስራ ስሰሪ ያው ራስሽን ነው መስዋዕት የምታረጊው። ብዙ ቻሌንጅ ገጠመኝ ከአይምሮዬ በላይ የሆነ ነገር ማለት ነው። እና በቃ ልንስማማ አልቻልንም። ሁሌ ቤት መጥቼ ለባለቤቴ በቃ ብሶት ሮሮ ስነግረው በቃ የስራን ነገር እባክሽ እዛው ጨርሽው፣ እኔ የምውልበት ነገር አለ፣ እቤት ስንገባ የራሳችንን ነገር ብቻ እናውራ፣ የስራ ነገር እዛው ቢያልቅ ምናምን ነው የሚለኝ። እና እኔ ደግሞ የት ልተንፍስ? በቃ እዛው ሁሌ አፍኜ መጥቼ የቤት ነበረ እንትን የምለው፣ አለቅሳለሁ። በቃ ለአይምሮ የማይመቹ ነገሮች ናቸው። በተለይ ወደ ሲቪል ሰርቪስም ከመጣው በኋላ በቃ ከመመሪያና ከደንብ ጋር የሚጣረስ ብዙ ነገር ከበላይሽ ያለ አካል አድርጊ ይልሻል። ማንም አይምሮሽም የማይፈቅድ ህግም የማይፈቅድ በአንድ በኩል ልትታሰሪም ትችያለሽ፣ ትጠየቂበታለሽ፣ ተጠያቂነት አለው ቦታው። በሌላ በኩል ደግሞ ህሊናሽም አይፈቅድም። ስለዚህ በቃ ምንም ልንግባባ አልቻልንም። ነጋጠባ ጭቅጭቅ ነው። እኔ ቤት ገብቼ ደግሞ መማረር ነው እንትን ማለት ነው። እባክህ እግዚአብሔር ወይ መንገድ አበጅልኝ በቃ ወደ ማለት ነው የመጣሁትኝ። እና ሳነሳለት እኔ ስራ ልለቅ ነው በቃ ብዬ ለሱ አነሳውለት። አንድ ቀን ማለት ሁሌ ስለ ስራዬ ቦታዬ ሳላወራው እያላድርም እና ልለቅ ነው ስለ ምን አይምሮሽ ልክ ነው አለኝ። ምን በምን ልንኖር በምን ልትኖሪ ሲለኝ በቃ እኔ የራሴን ስራ ጀምራለሁ። ምን አሰብሽ? ከብት ስራ እንደዚህ ልጀምር ነው ምናምን አልኩት። የመንግስት ስራ ትተሽ እንደገና ምናምን የሚል ነገር ነው ያኔ እሱ የሚያነሳው ማለት ነው። በጊዜ ብዛት ግን አሳመንኩት። እሱም ማመነ፣ ተቀበለ። በቃ ወደዚህ አጋጣሚ ገባሁኝ ማለት ነው። በዚህ አጋጣሚ ያንን ቻሌንጅ በህይወቴ የፈጠሩትን ሰዎች ላመሰግን እወዳለሁ። ምክንያቱም ይህንን ነገር አላይም ነበረ። የራስሽን ስራ ስትሰሪ በቃ ቻሌንጅ ሊኖር፣ ማንኛውም ስራ ቻሌንጅ አለው። ግን በቃ ውጤታማ ትሆኝበታለሽ፣ ራስሽን ታመሰግኝበታለሽ፣ ከፈለግሽ ሌላውን ትረጂበታለሽ። እንደፈለግሽ ነው በቃ ማለት በቃ ሰርተሽ የመንግስት ስራ ስትሰሪ ትደክሚያለሽ፣ ሰው ታገለግያለሽ። ደስተኛ አይደለም የምታገለግዩም ሰው ደስተኛ አይደለም፣ አንቺም ደግሞ ኢኮኖሚካሊ ደስተኛ አይደለሽም። ልፋት ነው እና በፍጹም ያ ምቹ ኢንቫይሮንመንት ቢሆንልኝ ኖሮ አልወጣም ነበር እድሜ ልኬን ከዛ። እና ለውጦችን ብዙ አይኖሩ። ስለዚህ ያንን ቻሌንጅ የፈጠሩልኝ ሰዎች ዛሬም ማመስገን እፈልጋለሁ። ለእኔ ጥሩ አጋጣሚ ነበር ያኔ ባይመስልም፣ ያኔ ቻሌንጂንግ ቢሆንም ከዛ እንደወጣሁኝ በቃ ከዛማ ቤት በታች መሆን የለብኝም በሚል በቃ የተለያዩ ስራዎችን ያስኩኝ። እንጀራ መጋገር ሞከርኩ፣ ቺፕስ ጠብሼ ለሊት ልጆቼን አስተኝቼ በቃ ቺፕስ ጠብሼ በፌስታል ይዤ ሱቅ ላይ ዞራለሁ፣ እንጀራዬን በጭንቅላት የተሸክሜ ዞራለሁ። ወተት አሁን ከብቶቹ እንደመጡ ወለዱ። ሲወልዱ ገበያ አልተዘጋጀም ነበረ። በቃ ወተት እቃ በሙሉ ወተት በወተት ነው የሆነው። እሱም ራሱ የራሱ ቻሌንጅ እና ሰውም ደግሞ አላመጣውም ስራ አዋጭነቱ እስኪታወቅ በሚል ራሴ ነበረ ምሰራውና አድካሚና አሰልቺ ስራ ነበረ። ከገባሁበት በኋላ
በእልህ ቢሆን እንኳን ያደክማል ስልሽ በቃ እሱም ሙሉ ለሙሉ አላመነበትም ነበር ያኔ ትንሽዬ ቤት እዚህ ፊት ለፊት ነበርን ከከብቶቹ ጋር ቅርብ ለቅርብ ናቸው እና ገሳታቸው ሁሉ ቤት ይገባ ነበር በቃ እሱ እንደው በዚህ አጋጣሚ ፊልድ እንዳያበዛብኝ ጌታ ሆይ ያልኩ ጸልያለሁ ሽሽቱን እና በቃ ለሊት ተነስቼ ጠርጌ ከብት ቤት ገፍተሽ ስትወጪ ሽታው ይረብሻል ለሊት ከሷ አጠገብ ተነስቼ ሄጄ ጠርጌ ስመጣ በቃ የሆነ ፊሊንግ እንደሚሰማው አቃለሁ ብዙ እንትን አለውዳ እዛ ሁሉ ቻሌንጅ ውስጥ ነው ያለፍኩት በገበያም በቃ ተሯሩጬ ቢዝነስ ካርድ ሰርቼ እንትን አርጌ ብሮሸሮችን ምናምኖችን ሰርቼ በቃ ቶሎ ጥሩ ነው የመንግስት ስራ መስራት ለልምድም ለምንም ጥሩ ነው እና እነዚህ የማስታወቂያ ስራዎችንም በደንብ ሰራሁኝ እግዚአብሔር ረዳኝ በሰው የተዋወቀልኝ መጣና ያሻቸውን ያመረጥሻቸውን ነገሮች ማስተዋወቅ ማለት ከዛ በቃ አይብም ለፕሮግራም አዘጋጃለሁ እንዲያረጋለሁ ላቸዋለሁ በቃ ባልትናም ደግሞ ለሱፐርማርኬቶች እየለመንኩ ውሰዱ ላቸዋለሁ እንደዚህ ያርኩኝ ከዛ በታች እንዳልሆን እንትን ስል የመጀመሪያው ወራዊ ክፍያ ቶሎ አልተጠራቀመልኝም በአንድ ጊዜ አልተጠራቀመ የወተት አሁን በአንድ በ30 በአንድ ነው የሚጀምሩት ዛሬ ላይ ወይ በአንድ ነው በ30 በአንድ ነው የዘገየ ሰው በአንድ ነው ክፍያ የሚከፍለው ያኔ ግን በ10ም ይመጣል ይገባል በ15ም ይመጣል ይገባል አጠራቀመ የነበረ ማለት እንዲያምንልኝ ለሱ ሰጠውት ማለት ነው እንካይን ገንዘብ ስለው የምንድነው የምንድነው ነበር ያለኝና የወተት ገንዘብ ምናምን አልኩት ይሄ አዎ ይሄ ሁሉ ወተት እንደዚህ ይሸጣል አዎ ኦኬ እንደዛ ከሆነ በቃ ማለት የሚያዋጣም ስላል መሰለው እንደዚህ የሚሰራም እንደዛም ስላላሰበ ነውና ቻሌንጅ ሲያደርግም የነበረው ልክ የነን ሲያይ በቃ እሱም በሙሉ አቅሙ ሊደግፈኝ ገባ ማለት ነው አመነ አዎ በብዙ የማርኬት ቻሌንጅ ነበር አክሴፕታንስ አላገኘም ነበር ስራው ደግሞ ገና መሬት እስኪዝም ድረስ ብዙ ትግል ነበረውና እነዛን ሁሉ ትግሎች በትግስት አለፍኩት በቃ እንደዚህ ያልን ሳንቲሙን ምን ሰበስበውንም እቆብ ምንም እየገባን ያው ታግለን ለዚህ በቃል ማለት ነው በጣም ደስ ይላል እንግዲህ ለዚህ ሁሉ መነሻሽ ቀደም እንዳልሽኝ እዛ የነበርሽበት የመንግስት መስሪያ ቤት ላይ የገጠመሽ ቻሌንጅ ወይም በዛ ባስተዳደሩ ስርዓት አንቻለ መስማማትሽ እንድትወጪ ፑሽ መደረግሽ ከዛም ሲያልፋውን ያልጠቀሻቸው በርካታ ነገሮች ገጥሞሻል ከማስፈራራት ጀምሮ አንቺን ለማጥቃት የተከደበት መንገድ ነበር በቢሮ ውስጥ ማስፈራራት አይነት ሁኔታዎች ነበሩ እነዛ ሁሉ ነገር ለስራ መልቀቅሽ ምክንያት ሆነሽና ለቀቅሽ ከዛም በኋላ ግን የግብርናውን ዓለም ሙሉ ለሙሉ ተቀላቀልሽ ያን ደግሞ ለባለቤትሽ ማሳመን ነበረብሽ ምክንያቱም ቢሮ የምትውል ሴት ራሷን ጠብቃ ነው ጧት ወጣ ነው የምትገባው ለባል ደግሞ ሚስት ሁሌም ቆንጆ ብትሆንለት ደስ ይለዋል መልካም ባል ስከሆነ ድረስ ያንንም ካለማጣት ያንቺ ቤት መዋል ከብዙ ነገር አልተቀበለውም ነበር እንደነገርሽኝ ከዛ ግን ሰርተሽ አሳመንሽው ወደ ቀደም ብለሽኛል ከስድስት ወር በላይ ነው የፈጀብሽ ለማሳመን በቀላሉ የሚያምንም አይደለም ዳኝ እንደነገርሽኝና የምክንያት ሰዎች ሁሌም እውነት አላቸው በያስባለሁኝ እኔ እንደው አዎ እሺ የሚሉ ሰዎች ላይ የማይገኝ ኳሊቲ የምክንያት ሰዎች ላይ ይገኛልና ያመነውን በተግባርሽ ስለሆነ ይሄም ደግሞ አንዱ የጥንካሬሽ ማሳያ ነው በጣም ደስ ይላል ዝንጂ እንግዲህ ወደ አንቺ ስመጣ ብዙ ማነሳቸው ሐሳቦች ይኖራሉ ሌላኛው ያንቺ ትልቅና ጠንካራ ጎን አንቺ የመጣሽበት የትምርትሽ ህይወት ነው የትምርት ህይወትሽን እናንሳና ከልጅነትሽ ጀምሮ ለትምርት መሰጪው ትልቅ ቦታ ምክንያቱም እውቀት ጨለማን ይገፋል ይላሉ ብለዎችና በህይወት ውስጥ ያሉ ብዙ ነገሮች በእውቀት ይቀረፋሉ ይሄ ነገር ቀድሞ ገብቶሻል በያስባለሁ ከልጅነትሽ ጀምሮ ራስሽን ያስተማርሽ ከዛም በኋላም ደግሞ ህይወት ውስጥ ከገባሽ በኋላ እንግዲህ አንድ ሴት ቤተሰብ ከመሰረተሽ በኋላ ሚስት ነሽ እናት ነሽ
የስራ ዓለም አለ፣ ልጆች ማሳደግ አለ፣ ሚስት መሆን አለ፣ ሴትነት በራሱ አለ፣ ልጆችን ማስተማር አለ። ይሄ ሁሉ ነገር ሳይዝሽ ሳይገድብሽ ከወለድሽ በኋላ በተለያዩ ትምህርቶች ተመርቀሻል። በሊደርሺፕ እንዲሁም ደግሞ በቢዝነስ አድሚኒስትሬሽን፣ ከዛም ከፍ ሲል ደግሞ በቲዮሎጂ ማስተርሽን ይዘሻል። ትምህርት ህይወትሽ ምን ይመስላል? ከልጅነቴ ጀምሮ በብዙ ቻሌንጅ ነው ወደ ትምህርት ሲሄድ ራሴን እየረዳው ነው። ልጅ ሆኜ እንኳን ልጆች ለእረፍት ሲወጡ ይጫወታሉ አይደል? ልጅ የእረፍት ሰዓት ላይ ይሯሯጣል፣ ሜዳ ውስጥ ይጫወታል። እኔ ግን ቤት በጠዋት ተነስቼ ሽምብራ ዘፍዝፌ ያድርና ቆልቼ ምናምን ጨዋ አርጌ እንዲጠቀሙልኝ በእቃ መስፈሪያ ውስጡ እያረኩኝ እረፍት ሲወጡ ልጆች ሲጫወቱ እኔ እሱን ነው የሚሸጠው። ደብተር ራሴን ኤቭሪቲንግ ራሴን ነበረ ምረዳው ራሴን ረድቼ ነበረ እና የተማርኩትኝ በቃ በዛ ቻሌንጅ። በእርግጥ ብዙ ነገር ያስተምርሻል፣ ጥሩ ይረዳሻል። የእኛ ቦታ ትንሽ ከከተማ ወጣ ያለ ነበረ እና እዛ አካባቢ ያሉ ልጆች ሳይደርሱ እኛ ቀድመን እንደርሳለን። ጠዋት ትምህርት ቤት እንኳን ማለት ያ ሀርድሺፕ ጠቅሞኛል ለዛሬም ህይወቴ እና በዛ መስመር ውስጥ መጥቼ ኮሌጅም ገባሁኝ። እንዳልኩሽ ቅድም ከፕሪፓራቶሪ አቋርጬ ነው ቶሮ እንጀራ ጋር ለመድረስ በሚል እሳቤ ነው ወደ ግብርና ኮሌጅ የገባሁትኝ። ከዛም ስወጣ ደግሞ ወደ ስራ አለም ተሰማራው። በዛው ትዳር መጣ፣ ትዳር ውስጥ ገባሁኝ። ግን መማር እንዳለብኝ ሁሌም አስባለሁ። በቃ መማር አለብኝ፣ መለመት በትላንትና እንትን መቆም የለብኝም። ልጅን ብትወልጂ ልጅሽን ማስተማር ማለት ህይወት ማስተማር ለራስሽ ብቁ ስትሆኝ ነው እና ያንን ነገር አስበዋለሁ። ዲግሪን ሊደርሺፕ ስማር ብዙ ቻሌንጅ ነበረው። እሱም በራሱ ልክ እንዳልሽው እናትነት አለ፣ ሚስትነት አለ። ልጆችሽ ይፈልጉሻል፣ ባልሽ ይፈልግሻል፣ እቁብ ይፈልግሻል፣ እድር ይፈልግሻል። ብዙ ቦታ ትፈለጊያለሽ። ግን ከዛው ደግሞ ሼር አድርጌ መማር ካለብኝ በቃ አለብኝ፣ ግዴታዬ ነው መማር የሚለውን ውሳኔ ለራሴ ወሰንኩኝና ሊደርሺፕ ዲግሪ ተማርኩኝ። እንዲያውም እቺ ናኔን እርጉዝ ነበርኩኝ ሊደርሺፕ ስመረቅ። ስማር በጣም በቃ እንደዚህ ሆዴ እንትን አድርጌ ነበረ የምማረውና በቃ እታገላለሁ፣ እጅ መስጠት አልፈልግም። ለምርቃት ደግሞ የተወሰነ ቀን ሲቀረን የመጨረሻ ፋይናል ፈተና ነበረን እና ከዛ በኋላ ምርቃት ነው፣ ምንም የለም። እኔ ደግሞ በሴስ ነበረ መወልደው ወልጄ በሶስተኛው ቀን የመጨረሻ ፈተና ነበረ እና ከባለቤቴ ጋር ሁላ ተጣላን። በቃ አትሄጂም፣ በዚህ ቁስል መሄድ የለብሽም። እኔ ደግሞ ይሄኛውን ቻሌንጅ ባልፈው ራሱ ሌላ ቻሌንጅ ስላለ ይሄ የመጨረሻ ነው፣ ስለዚህ ሄጄ መፈተን አለብኝ። እንዴት አድርገሽ መኪና ውስጥ ቁጭ ብዬ ሄዳለሁ? እኔ አልወስድሽም፣ በቃ በታክሲም ቢሆን ሄዳለሁ አልቀርም የሚል እንትን አልኩኝ። ሄጄ ተፈተንኩ። አስተማሪዎቹም ገረማቸው፣ በጣም ተደነቁ። ከዛ በኋላ በቃ ተፈትኜ ገባሁ። ልጄን ይዘውልኝ መኪና ውስጥ እያጠባሁ ምን እያልኩ ተመልሼ መጣሁ ማለት ነው። ማስተርሴንም ስማር እንደዚሁ እንጂ የመጨረሻ ልጄን ልመረቅ ስል እሷንም እርጉዝ ነበርኩ። ለዲፌንስ ሁላ እርጉዝ ነበርኩኝ። እሷን ልወልድ ደርሼ ነበር ማለት ነው። እና በቃ አደርገዋለሁ ካልሽ ታደርጊዋለሽ። ጊዜ ተርፎሽ አይደለም፣ በቃ ስኬጁል ታደርጊያለሽ፣ በመሀል ታስገቢያለሽ። ግዴታ ከሆነ አስቤዛ ስትገዢ ግዴታ መቅረት የሌለበት ነገር ከሆነ ከዛ ቀነጫጭበሽ አደለ አስተካክለሽ የምትገዥ። ልክ እንደዛ ጊዜሽንም በቃ በየእንትኑ መጠቀም ነው እንጂ ለወሊድም ሌላ ሰዓት ከያዝኩ፣ ለትምህርትም ሌላ ሰዓት ከያዝኩ፣ ለስራም ሌላ ሰዓት ከያዝኩ አይሆንም። ሁሉንም ግን ቻሌንጅም ቢኖረው ቢያታግልም ቢያደክምም ውጤት ስላለው ሁሉንም አንድ ላይ እንደዚሁ እያቻቻልኩኝ ሄድኩኝ ማለት ነው። እና በእኔ ብርታት ነው ብዬ አላስብም፣ በእኔ ጥንካሬ ነው ብዬ አላስብም። ግን ያው ለፋሁኝ እኔ አሰብኩ፣ ፕላን አረኩኝ። ግን እግዚአብሔር ደግሞ ኃይል ሆነኝ፣ ጉልበት ሆነኝ፣ ረዳኝ፣ ጨረስኩ። በጣም ደስ ይላል። አዎ ልጆቼ ኬጂ ሲመረቁ እኔ ደግሞ ማስተርሴን ተመረኩኝ ማለት ነው። በጣም ደስ ይላል።
እንኳን ደስ አለሽ በዚህ አጋጣሚ። አመሰግናለሁ። በጣም ትልቅ ጥንካሬ ነው እንግዲህ። አዎ የሰው ልጅ ያስባል የሚፈጽመው ፈጣሪ ነው። እስቲ ደግሞ ወደ ልጆች ልምጣና እንግዲህ ቤተሰብ የሚባለው እንግዲህ ትንሿ ሀገር ናት ይባላል። ለእናንተ ቤተሰብ ማለት ምንድን ነው? እናንተስ ከቤተሰቦቻችሁ በጣም የምትወዱት እንደው ከዚህ ቤተሰብ መፈጠሪ በጣም ደስ ይለኛል የምትሉት ነገር ምንድን ነው? ሁሉም ሰው ቤተሰቡን ይወዳል እና በጣም ደስተኛ ነኝ። ጥሩና ጠንካራና ጠንካራ አባት አለኝ እና በሱ ሁሌም ደስ የሚለኝ አንድ የህይወቴ ፓርት እሱ ነው። እና ደግሞ ልጅ ፋሚሊ ነው የሚሆነው አይደለ? ትልቅ ቦታ የሚደርስ ሰው ከበስተጀርባው የሆነ ነገር አለ ማለት ነው። የሆነ ፑሽ የሚያደርገው ነገር አለ። ስለዚህ ቤተሰቦች ጠንካራ ከሆኑ፣ ያደግሽበት ኤንቫይሮንመንት ጥሩ ከሆነ፣ ጥንካሬን ቻሌንጅን አይቶ ማደግ ትልቅ ነገር ነው እና ቤተሰብ ደግሞ ያለፉበትን ሲናገሩ ነበረ። ቻሌንጅ ነበረው ላይፍ። ሁሉም ቦታ የሆነ ሰክሰስ ጀርባ ሁሌ ቻሌንጅ አለ። ያን ስትራግል አልፈው ነው እዚህ የደረሱት እና እሱ ሞር ጠንካራ እንድሆን ከነሱ ጥንካሬን እንድማር ነው የሚያደርገኝ። የመጀመሪያ ልጅ ነኝ። የመጀመሪያ ልጅ ጥሩ ከሆነ ቀጣዩም ጥሩ ይሆናል እና ለእህቶቼ ምሳሌ መሆን አለብኝ። ስለዚህ ብዙ ነገር እንደሚጠብቀኝ አውቃለሁ እና ጥሩ ነገርን ከነሱ ተምሬያለሁ፣ እያየውም ነው። እስቲ ስንተኛ ክፍል ነሽ? ከእህት ወንድሞች በጣም የሚረብሽሽ የሚያስቸግርሽ ቢተው የምትዩ ነገር ካለ እስቲ ንገሪኝ። በዚህ አጋጣሚ ይስሙት እነሱ የሚያውቁት። እሺ፣ የስድስተኛ ክፍል ተማሪ ነኝ። ቤተሰቦችን እወዳቸዋለሁ። ከሁሉም የሚወዳት እናቴ ነው። ባህሪያቸው እህቶች ወንድሞችም አሪፍ ነው፣ ግን አንዳንድ በሁሉም ቤተሰብ ላይ ያለ ችግር አለ። ለምሳሌ ብቁና አራተኛ ልጅ ናት። ያው ባህሪዋ አሪፍ ቢሆንም አንዳንድ ነገሮች ግን ታስቸግራለች። ለምሳሌ ምንድን ነው የምታስቸግርሽ? እቃሽን ትነካብሻለች? ምንድን ነው በጣም የነካች ያስቸገረች? በጣም እየወሰደች ያስቸገረች? እስራስ የእሷ እየጠፋባት አይደለ? ስለዚህ እንዳትነካብሽ ምንድን ነው የምታደርጊባት? ነግራታለሁ፣ እምቢ ካለች እናገራለሁ። ከዛ ምን ትደረጋለች? መልሽ ትባላለች። ትመልሳለች፣ ደግማ ግን ትነካለች። ስለዚህ ብቁና በዚህ አጋጣሚ ሰምተሻል፣ ከዚህ በኋላ አትነኪባትም አይደል? ለምንድን ነው የምትነኪባት? እስቲ ምክንያት እኮ ይኖራት ይሆናል አይደል? እናዳምጣት። ለምንድን ነው የምትነኪባት? እስቲ ንገሪ። ሰላም ነው የምሰራበት እዛ ሲልኝ ከዛ ከሷ እስቲ ነው ምስልሽ ጮከበ ይሰማኝ። ንገሪ። የቤዘላ ስራት የምሰራበት የለኝም፣ ከሷ እስቲ ነው የምሰራው። አንቺ እየጣልሽ ነው። ከዚህ በኋላ አይጠፋብሽም አይደል? ተጠንቀሽ ትይዣለሽ። ከዚህ በኋላ እንደማትነካብሽ ቃል ገብታለች። እስከ ዛሬው ይቅርታ አልሻት አይደል? በያት በቃ በያታ። የቤቱ ብርቅዬ ልጅ ወደ ሆነ ወደ ወንዱ ልምጣና ጎበዝ ተማሪ መሆንን ሰምቻለሁ። አሁን የስንተኛ ክፍል ተማሪ ነ? መጀመሪያ እሱን ነገር። አሁን የስምንተኛ ክፍል ተማሪ ነኝ። ስሜ ሁንዲዳኛቸው ነው። እንግዲህ ከነማ ከእናትና ከአባት ብዙ የወሰድካቸው ጥንካሬዎች፣ ጥሩ ጎኖች አሉ ብዬ አስባለሁ። እና ከእናት ወይም ከባባ በጣም የምትወድላቸው ምንድን ነው? እኔ በጣም ማደንቀው እናቴን ነው። እናቴ ጠንካራ ሰራተኛ ነች። በቃ ስልሽ ትሰራለች፣ በጣም ትሰራለች። በቃ አሳድጋኛለች። ምሉ የለኝም እኔ ስለሷ።
ስታድግ ምን ሆነ እንድታይና ደስ እንዲላ ትፈልጋለህ? በቃ እኔ አድርጌላት ከዛ በኋላ በቃ ጥሩ የሆነ ደረጃ ሊደርሽላት እሷን መርዳት ነው የምፈልገው። ክሮበስ የኔ ጌታ ደሙን ታደርጓለህ አምንብሃለሁ። እኔ አመሰግናለሁ። እሺ ቡና እየጠጣን ጨዋታችንን እንቀጥል። ወደ አቶ ዳኛቸው ልምጣና ሚስትህን ግለጻት ብትባል እንዴት ትገልጻታለህ? ለመግለጽ ብዙ ከብደኛል። ምክንያቱም ለኔ ሚስቴ ብቻ ሳትሆን ለኔ ሁሉ ነገሬ ናት። ኢቭን እኔ ባላፍነት ደረጃ ብዙ ቦታዎች ሰርቻለሁ። በሰራውባቸው ቦታዎችም ስኬታማ ሰዎች ከሚባሉት አንዱ ነኝ። የስኬት የትልቁ ምስጢር ከእግዚአብሔር ቀጥሎ እሷ ናት። አማካሪም ናት። አሁን እንደ እድሜውም ጭምር ሳይሆን በስራ ዓለም ላይ በነበረችበትም ጊዜ ጎበዝ አመራር ነው የነበረችው። እኔም ወደ ተሻለ ደረጃ በስራ ውጤታማ እንዲሆን በማማከርም በማገዝም የከበደኝ ነገርም ተካፍላ መፍትሄ በማምጣትም የምትረዳኝ ጎበዝ አማካሪም ጭምር ናት። ምስቴ ብቻ ሳትሆን ሁሉ ነገሬ ናት ብዬ አስባለሁና ግለጽ ቢባል ሊገልጽ የምችለው ምንድን ነው? ራዕይ ያላት፣ ብዙዎች እውቀት ያላቸው ብዙ ቦታ መድረስ ሲችሉ መንገድ ላይ የሚቀሩት ራዕይ በማጣት ነው። ራዕይዋ በጣም ሰፊ ነው። ራዕይ መኖር ብቻ ሳይሆን ራዕይዋ ለመድረስም ትጉ ሴት ናት። በጣም ትጉ ሴት ናት። ለዓላማዋም በጣም ቆራጥ ናት። ለወሰነችው ነገር ወደ ኋላ አትመለስም። ለትምህርቷም ስኬታማ የመሆን ምስጢሯን ነው። መማር አለብኝ ካለች መማርን ብቻ ሳይሆን በጥሩ ውጤት መመረቅ አለብኝ። ወረቀት መያዝ ብቻ አይደለም፣ በጥሩ ውጤት መመረቅ አለብኝ። ለዛ የሚከፈል መስዋዕትነት አለ። ማንበቡ አለ፣ ማጥራቱ አለ፣ መመራመሩ አለ። ያ ሁሉ ከእንቅልፏም ከልጆቿም ከእኔም ቀንሳ በጣም የምትለፋ ሴት ናት። ስለዚህ ግለጽ ቢባል ለዓላማ ቆራጥ የሆነች ላመነችው ነገር ለማድረግ ወደ ኋላ የማትመለስ ብዬ ብገልጻት ደስ ይለኛል። እውነት ነው። በጣም አድርጌ አመሰግናለሁ ለነበረን ቆይታ፣ ከልብ አመሰግናችኋለሁ። ተመልካቾቻችን፣ የዛሬ የቤተሰብ ፕሮግራማችን እንደተመለከታችሁት ነበረ። በወይዘሮ ዝናሽ ቤት ተገኝቼ ቆይታችን እንደምታዩት ቆንጆ ቆይታ አድርገናል ብዬ አስባለሁ። የተለያዩ የህይወት ምዕራፎች ተነስተውበታል፣ የህይወት መንገዶች ተነስተውበታል። ጥሩ እናት በመሆን ጠንካራ ሴት በመሆን መልካም ሚስት በመሆን ብዙ የህይወት ጥንካሬ ያላት ሴት ናት ዝናሽ። ና ከእሷ ጋር ያደረግኩት ቆይታ እኔ ከልቤ ደስ ብሎኛል። ወጣት የተማረች እንዲሁም ደግሞ ጥቂት ከሚባሉ ገበሬ ወይም አርብቶ አደር ሴቶች አንዷ በመሆን አሁን ላይ በዚህ ሙያ ላይ ያለች ጀግና ሴት ናት። ከእሷ ጋር ያደረግነው ቆይታ ይህን ይመስል ነበር። ከቤተሰቦቿ ጋር ሳምንት በሌላ ቤተሰብ እስከምንገናኝ ሰላም።